የኦሮሚያ ጠቅላይ ፍርድ ቤት አቃቤ ሕግ በአቶ ልደቱ አያሌው ላይ ያቀረበውን ክስ እንዲያሻሽል በሰጠው ትዕዛዝ መሰረት አቃቤ ሕግ ዛሬ ክሱን አሻሽሎ አቅርቧል። የችሎትን ውሎ በተመለከተ ከአቶ ልደቱ አያሌው ጠበቆች አንዱ የሆኑት አቶ አብዱ ጀባር ሁሴን ለዲ ደብልዩ ተከታይን ብለዋል። የአቶ ልደቱ ጉዳይ ክስ ቀርቦ ክሱ ለመቃወሚያ ከቀረበ በኋላ ክሱ እንዲሻሻል ትዕዛዝ ሰጥቶ ነበር። በዚያው መሰረት አቃቤ ሕግ ዛሬ የተሻሻለውን ክስ አቅርቧል። ይህን የተሻሻለውን ክስ እንግዲህ እኛ ነገ ጠዋት ወይ ከሰዓት መቃወሚያም አንዳንድ የመብት ጥያቄዎችን ለማቅረብ ፍርድ ቤቱን ጠይቀን ነበር። አቃቤ ሕግ አይ ነገ አርብ አልችልም ወደ ሰኞ ቢሆንልኝ የሚል አስተያየት ሰጥቶ ነበር። ፍርድ ቤቱ ግን አርብ ላይ ነው እንግዲህ ያላችሁትን ሀሳብ መቃወሚያም ሌላም የዋስትና ጥያቄም ቢሆን አርብ ላይ አቅርቡ የሚል ቀጠሮ ነው የሰጠን። አንድ በግልጽ ሲታይ የነበረው ነገር መጀመሪያ መቃወሚያ ያቀረብነው እኛ አቃቤ ሕግን በችሎት ተጠይቆ በየትኛው አንቀጽ ነው አቶ ልደቱን የከሳችሁት በሚል አቃቤ ሕግ በችሎት በወንጀል ሕጉ አንቀጽ 256 ነው ክሴን ያቀረብኩት ብሎ ነበር ለፍርድ ቤቱ የገለጸው። 238ን 256 ኖርማሊ 238 እና ሌሎች ከሱ በላይ ያሉትን አንቀጾች ሪፈር ስለሚያደርግ 238 ውስጥ የተመለከተውን ነገር ለመፈጸም ግዙፋዊ ዝግጅት አድርጓል በሚል ነው ለ256 ስም የከሰስኩት ያለው እና እኛም በመጀመሪያው ክስ 256 ስር የተጠቀሱ ነገሮች ከተጠቀሰው አንቀጽና የወንጀሉ ዝርዝር አይጣጣምም የሚል ነበረ መቃወሚያም። ፍርድ ቤቱም ያንን መሰረት በማድረግ ነው ትዕዛዝ የሰጠውና አሁን አቃቤ ሕግ በጣም ገዘፍ አድርገው ወደ 238 ከፍ አድርገው የገዘፈ ብዙ ቅጣት ሊያስቀጣ ወደሚችለው ነው አቃቤ ሕግ አሁን አሻሽሎ የመጣው። እንደዚሁ ገና መቃወሚያ እንኳን ሳንቀርብ የቀረበውን ተሻሽሎ የቀረበውን ክስ ስናይ ማለት ነው በቀረበው ተሻሽሎ በቀረበው ክስ አንደኛ ፍርድ ቤቱ ባዘዘው መሰረት ነጥቦቹን ጠቅሶ ነው ፍርድ ቤቱ በዚህ ላይ በዚህ ጉዳይ ብሎ ፍርድ ቤቱ በዘረዘራቸው ጉዳዮች ወይ ነጥቦች መሰረት ነው ተሻሽሎ የቀረበ ወይስ አልቀረበም። ሁለተኛ የቀረበው ክስ ራሱን በሚመለከት የምናቀርባቸው መቃወሚያዎች ይኖራሉ። ስለዚህ ፍርድ ቤቱ እነዚህ መቃወሚያዎችና ሌሎች የመብት ጥያቄዎች ዋስትናና ሌሎች ጥያቄዎችን እንድናቀርብ ነው ለአርብ ዕለት የቀጠረው። አቶ ልደቱ አያሌው በቀረበባቸው ክስ ፍርድ ቤት መመላለስ ከጀመሩ የዛሬው ለ27ኛ ጊዜ መሆኑን የኢዴፓ ሊቀመንበር አቶ አዳነ ታደሰ ለዲደብሊው ተናግረዋል። አቶ ልደቱ ያጋጠማቸው የልብ ህመም መሰረት በማድረግ ያቀረቡት የዋስትና ጥያቄ በስር ፍርድ ቤት ተፈቅዶ የነበረ ቢሆንም በፖሊስ በኩል ግን እስካሁን ተቀባይነት አላገኘም። ዛሬ ዋለው ችሎት በተሻሻለው ክስ የጠበቆች መቃወሚያ ለመስማትና ያቀረቡት የዋስትና ጥያቄ እንዲሁም ሌሎች የመብት ጥያቄዎችን ሰምቶ ብይን ለመስጠት ለታህሳስ 2 2013 ተለዋጭ ቀጠሮ መያዙን ለማወቅ ተችሏል።